أرست زينة يا قدمو تواجيوچن ملسو لما قواقوام هلوم باردشا أكالات دقافن ديادرقو تري كربا يا بهير بهيرا سابوش كان كاليو نتيلك هبرا بهيراوي عندينات قولتو يمي تايبت كان مهونو تاقلزا سلام ويتكبراتشو يا فار تي في تملكاتو تشاتشن يا ساعتون زينة زن كربل كزينة وچوغا ريان عبداللاني عبراتشون قويو يا قدمو تواجي وچن ملسو يما قواقوام هيدات ود اتامان ديهون بالدر شاكالات اسفر لاجيون اگزان ديادرگو يا بهيراوي تهادسو كوميشن تري أقرب يا بهراوي تهدسو كوميشن وانا كوميشنر تشوما توغا يا قدمو تواجيوچن مدلسو يما قواقوام سرا بزو تغباراتن يطيقال بلاوال امان يسوف اندميكتلو ياقربوال يا قدمو تواجيوچن مدلسو يما قواقوام هيدت وتيتاما انديهم بالدرشا اكالات اسفلاغيون اگزا انديادرغو بهراوي تهدسو كوميشن تري اقرب يا بهراوي تهدسو كوميشن وانا كوميشنر امباسادر تشوما توغا يقدمو تواجيوچن مدلسو يما قواقوام سرا بزو تغباراتن يطيقال بلاوال لذيهم كوميشنو تقوامن بغباتنا بسوهايل يمادراجت ود تهدسو يميغبو يقدمو تواجيوچن يملجيتنا ككلوش غار بسراوچو لاي مغبابات يميفطر مدركوچن ماكيهيدون تناغروال باهونو غزي بهاغريتو ك371 شي بلاي يقدمو تواجيوچن መኖራቸውን ጠቁመው መልሶ ወደ ማቋቋም ተግባር ከመገባቱ በፊት በድጋሚ ማጣራት ስራ ላይ እንደሚሰራ ጠቁመዋል። ዋና ኮሚሽነሩ አክለውም የቀድሞ ተዋጊዎችን ወደ ሰላማዊ ህይወታቸው እንዲመለሱና እንዲቋቋሙ የማድረጉ ስራ ከፍተኛ ሀብት እንደሚጠይቅ ገልጸዋል። መንግስት ለብሔራዊ ተሐድሶ ከቀድሞ ዝግጅት ጀምሮ ከፍተኛ መዋለ ንዋይ ፈሰስ እያደረገ መሆኑን ጠቅሰው ባለድርሻ አካላትም አስፈላጊውን እገዛ እንዲያደርጉ ጥሪ አቅርበዋል። የቀድሞ ተዋጊዎችን ወደ ማህበረሰቡ የመቀላቀልና መልሶ የማቋቋም ስራ ለሀገሪቱ ልማትና ዘላቂ ሰላም መረጋጋት ምናው ቀላል እንዳልሆነ ጠቁመዋል። በተለይም በተለያዩ ግጭቶች ሲሳተፉ የነበሩ ተዋጊዎችም ወደ ሰላም ተመልሰው የኢኮኖሚው ዋነኛ አምራች ኃይል እንዲሆኑ ማድረግ ለሀገር ጥቅም ትልቅ መሆኑን አንስተዋል። በአሳሰብ ረገድም ልዩነቶችና ችግሮችን በሰላም ከመፍታት የተለየ አማራጭ እንደሌለ ያስተምራ ሲሉም ነው ዋና ኮሚሽነር አምባሳደር ተሾመ ቶጋ የተናገሩት። በመሆኑም የቀድሞ ተዋጊዎች ወደ የአካባቢያቸው ተመልሰው ተቋቁሙ በዘላቂነት የሰላምና የልማት ኃይል እንዲሆኑ ሁሉም አካል እገዛ ማድረግ አለበት ማለታቸውን ኢዚ አዘግ يا بهير بهير سابوش كان كاليو نتيلك هبرا بهيراوي نت عند نت قولتو يمي تايبت كان نوسيلو يا بحال الناس بورت منيستر ديتا ويزارو ورق نشبرو قال لزو تنانت باججيجا كتما مكبري جمرو أسراس منتنيو يا بهير بهير سابوش كان بقال زاريم بتليا يهونا توش كتلو ولوال محمد وليسا ندمي كتليا كربوال يا إثيوبيا بهر بهر سبوچنا حزبوچ بعلن مكنيات بمادرك يا بزهنت كان يا إثيوبياويان هبر بهراوي عندنتن بميان سباركو زججيتوچ بجججغا كتما بهولتنيا كان ولو بدمماك يتكبر يگنيال በክብረ በዓሉ ላይ እንግዳ ሆነው የተገኙት የባህልና ስፖርት ሚኒስቴር ዴታ ወይዘሮ ወርቅነሽ ብሩ የባህል ፌስቲቫሉን መርቀው በከፈቱበት ወቅት እንደተናገሩት ያሉንን ሀብቶች በጋራ በማምጣት ኢትዮጵያዊነትን የምናጎላበት ቀን ነው ሲሉ ተናግረዋል። የባህል ኤግዚቢሽን ፌስቲቫል ክልሎች የራሳቸው መገለጫ የሆነ ቱባ የባህል ሴቶቻችን ቋንቋዎችና ታሪካቸው ተፈጥሮ ጸጋዎቻቸውና ልዩ ባህላዊ ምግቦችን እንዲያቀርቡና እንዲያስተዋውቁ በማድረግ እንደ ገለጻውነታችን ወጥቶ ይወጣ ያገዛውን በመስጠት የተለያዩ ክልላት ጋር ተመስያ ከተማውን ቆይቷል። እንዲያ አይነት ግጭት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች እንዲተራወቁ የስበር ተመክሮ ሊላወጡ
بتلاقيهم لزمن أكثر عرضو سايتو ينور بيجي بيرس بوجز بوجز بيتاو عندو يلين لاون الباهر عندي جلسة بمعرف بمكة بابر بمتشاتشان بمفتاكر لاي يتمسرد يز بوجز كلنات عبرونات بزهانات بمعتناكر بكوت لك أستوار وزالو لودا فيتم أنا عكرو لكتل يتجبان በሶማሌ ክልል እየተከበረ በሚገኘው የብሔር ብሔረሰቦች ቀን ላይ ተገኝተው ንግግር ያደረጉት የሶማሌ ክልል ፕሬዝዳንት ጽፈት ቤት ኃላፊ ዶክተር ሁሴን ቃሲም በአሉ ኢትዮጵያውያን የራሳቸውን ቱባ ባህል በአንድ ላይ አቅርበው የሚያስተዋውቁበት ነው ሲሉም ተናግረዋል። ኢትዮጵያውያን የራሳቸው የሆነው ባህላዊ ሀብቶቻቸውን በአንድነት ይዞ በመቅረብ ህብረብሔራዊ ድምቀታቸውን አጎልቶ የሚያሳዩበት ከዚህም ባለፈ ይበልጥ አንድነታቸውን እንዲያጠናክሩ ኢድል በሚፈጠረው በዚህ የባህል ኤግዚቢሽን ላይ በመገኘቴ የተሰማኝ ደስታ በራሴና በሶማሌ ክልላዊ መንግስት ስም ለመግለጽ ወዳለሁ። የባህል ኤግዚቢሽን የሀገራችን ብሔር ብሔረሰቦችና ህዝቦች የራሳቸውን ቱባ ባህል በአንድ መድረክ አቅርበው የሚያስተዋውቁበትና ስራቸውን ይበልጥ የሚያጠናክሩበት ተቃዋሚ ለመድረክ እንደሚሆን አያጠራጥርም። በመሆኑም መድረኩ በልዩነት ውስጥ የደመቀው የኢትዮጵያውያን ውበት መግለጫ አድርጎ መወሰድ ይቻላል። በዝግጅቱ ላይ ከተለያዩ ኢትዮጵያ ክፍሎች የተውጣጡ የባህል ቡድኖች ባህላዊ ትርኢታቸውን የሚጠቀሙባቸውን መገልገያዎች ምግቦችና ባህላዊ ጭፈራዎቻቸውን እንዲሁም የተፈጥሮ መስህቦቻቸውን እያስተዋወቁ እንደሚገኙ ተናግረዋል። ለመጀመሪያ ጊዜ የኤግዚቢሽን መክፈቻ ፕሮግራም ላይ የብሔር ብሔረሰቦች የባህል ትርኢት እየቀረበ ነው የሚገኘው። በተለያየ መልኩ እየተከበረ ነው። በጥሩ ሁኔታ እየተዘጋጀ ነው። እንደዚሁም የባህል እቃዎችንም ፌስቲቫል ስለሆነ እሱን ማስጀመሪያ መርሃ ግብር ላይ ነው ያለነው። በጣም ጥሩ ሁኔታ እየተከበረ ነው። አጠቃላይ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት የታወቀበት አጠቃላይ ብዙ በርካታ ነገሮች አሉት። ከዛ ውስጥ የሸካ ዞንም በዋናነት ቁንዶ በርበሬ አለ፣ ኮረሪማ አለ፣ ማር አለ፣ ኦርጋኒክ ማር፣ ቡና አለ፣ ሌሎች መሰል ነገሮች ማርንም አምጥተናል። እኛም ክልላችንን ህዝባችንን የሚገልጹ ባህላዊ ቅርሶችን ከሙዚየማችን ትልቅ ሙዚየም አለን በኦሮሞ ባህል ማዕከል እና ከተለያዩ ቦታዎችም ያመጣናቸው ቅርሶችና ኦሮሚያን የሚገልጹ ማህበረሰቡን የሚገልጹ የግራ ስርዓትን የቤት መገባያ እቃዎች ወይ ደግሞ ቅርሶች፣ ባህላዊ ምግቦች፣ መስቢ ቦታዎች፣ ታሪካዊ ቦታዎችን የሚገልጹ በባነርና በብሮሸር እንደዚህ ደግሞ እንደምታዩ የተለያዩ ቅርሶችን ይዘን መጥተናል። በጅጅጋ ከተማ የተከበረ የሚገኘው 18ኛው የብሔር ብሔረሰቦች ቀን በዓል በተለያዩ ሁነቶች እየተከበረ ይገኛል። በመሐመድ ሊሳ እንደሚከተል ይቀርብልናል። 18ኛውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ምክንያት በማድረግ በጅግጅጋ ከተማ የንግድ ትርኢትና ባዛር ተከፈተ። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓልን ምክንያት በማድረግ በጅግጅጋ ከተማ የንግድ ትርኢት ባዛር ተከፍቷል። 18ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል በተለያዩ ክነቶች ለተከታታይ 5 ቀናት የሚከበርም ይሆናል። የንግድ ትርኢትና ባዛሩን የከፈቱት የሶማሌ ክልል ምክትል ርዕሰ መስተዳድር ኢብራሂም ዑስማን እንደተናገሩት የዘንድሮው የብሔር ብሔረሰቦችና ህዝቦች በዓል በተለያዩ ልዩ ክነቶች እየተከበረ እንደሚገኝም ተናግረዋል። ለ5 ተከታታይ ቀናት የሚቆየው የንግድ ትርኢትና ባዛር የዚህ ተግባር አንዱ እና ዋናው ማሳያ ነው። ይህንን የንግድ ትርኢትና ባዛር በክልላችን ማዘጋጀት ከአነስተኛ ጀምሮ እስከ ከፍተኛ ደረጃ የሚገኙ አምራች ግለሰቦችና ድርጅቶች እንዲሁም ማህበራት ምርቶቻቸውን ብቻ ሳይሆን ድርጅቶቻቸውንም ለማስተዋወቅና ለመሸጥ ትልቅ እድል የሚፈጥር ነው። በተጨማሪም የንግድ ትርኢትና ባዛሩ የግል ዘርፉን የንግድ ተወዳዳሪነትና ተመጋጋቢነትን ለማሳደግ ከደንበኞች ጋር ዘለቄታዊ ግንኙነት የሚፈጥር ሲሆን ከባሉ ጋር ተያይዘው የተከናወኑ ያሉ ዝግጅቶች በሆቴል በትራንስፖርትና በአጠቃላይ በአገልግሎት ሰጪዎች ላይ
የሚያሳድረው በጎ ተጽዕኖ ለከተማችን ኢኮኖሚያዊ መነቃቃትን የሚፈጥር ነው። በመክፈቻ ስነ ስርዓቱ ላይ የፌዴሬሽን ምክር ቤት አመራር አባላትና የሶማሌ ክልል መንግስት ከፍተኛ የስራ ኃላፊዎችና ሌሎች ታዳሚዎች የተገኙ ሲሆን አቶ ኢብራሂም ዑስማን 18ኛው የብሔር ብሔረሰቦችና ህዝቦች በዓል ሲከበር ለሀገራችን ኢኮኖሚ መነቃቃት የራሱን ድርሻ እንዲወጣ ለማስቻል መሰል የንግድ ትርኢትና ባዛር ኩነቶች ሚናቸው የጎላ መሆኑን ተናግረዋል። የንግድ ማህበረሰብ አባላት ተሳታፊ መሆናቸው በዓሉ ይዞት የመጣው ሀገራዊ ትስስር ወደ ላቀ ደረጃ ሊያድግ የሚችልበት ሰፊ እድል መኖሩንም ያሳየ ነው። ክብራትና ክብራን፣ በአሁኑ ሰዓት ሀገራችን ከውጭ የምታስገባቸው ምርቶች በመቀነስ በሀገር ውስጥ ምርት በመተካት የውጭ ምንዛሬ ግኝት ለመፍጠር ከፍተኛ ጥረት እየተደረገ መሆኑ ይታወቃል። በዚህም በተያዘው በጀት ዓመት ሀገራችን ከውጭ የምታስገባቸው ከ2 ቢሊዮን ዶላር በላይ የሆኑ 96 የምርት አይነቶች በሀገር ውስጥ ለመተካት ትኩረት ተሰጥቶ የተሰራ የሚገኝ ሲሆን የሀገር ውስጥ ምርቶችን ህብረተሰቡ እንዲጠቀምና ለምርቶቻችን ተገቢውን ቦታ ለመስጠት መሰል የንግድ ትርኢትና ባዛር ከፍተኛ ጠቀሜታ እንዳላቸው ይታመናል። በጅግጅጋ ከተማ እየተከበረ ያለው 18ኛው የብሔር ብሔረሰቦችና ህዝቦች ቀን በዓል ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል በልዩ ልዩ ኩነቶች እየተከበረም ይገኛል። በመቀጠልም ህዳር 26 የብዝሃነት ቀን፣ ህዳር 27 የአብሮነት ቀን፣ ህዳር 28 የመደመር፣ ህዳር 29 የኢትዮጵያ ቀን በሚሉ ስያሜዎች መከበሩ እንደሚቀጥልም ተገልጿል። ለአፋር ብዙሃን መገናኛ ድርጅት ለተጠናቀረው ዘገባ መሐመድ ዊሊሳነይ ከጅግጅጋ። የሰመራ ዩኒቨርሲቲ የማህበረሰብ አባላት 18ኛው የብሔር ብሔረሰቦች ቀንን በተለያዩ ዝግጅቶች አከበሩ። በዓሉን በፓናል ውይይት፣ ችግኝ በመትከልና ልዩ ልዩ ባህላዊ ትርኢቶችን በማካሄድ ተከብሯል። መሐመድ አሊ ዝርዝሩን ይዞታል። ትናንት ማምሻውን በዩኒቨርሲቲው ግቢ በተከበሩ 18ኛው የብሔር ብሔረሰቦች ቀን በዓል ላይ የዩኒቨርሲቲው ተማሪዎች የተለያዩ የብሔር ብሔረሰቦችን ባህላዊ ጭፈራ በማቅረብ በዓሉን ድምቀት ሰጥተው ታምሽተዋል። በዕለቱ የተገኙት የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር ሁሴን ኡመርም መድረኩን በንግግር ከፍተዋል። ብዝሃነትን እና አንድነት ለሀገራዊ አንድነታችን በሚለው በተለይ ደግሞ ለሀገራዊ እድገት በሚለው መሰረታዊ መሪ ቃል የሚከበረው ቀን ከተለያየ አቅጣጫ ከአራቱም አቅጣጫ ለመጣችሁት ከአራቱም የኢትዮጵያዊ አቅጣጫ ለመጣችሁት ለምታስብሉት፣ በተለይ ደግሞ ዩኒቨርሲቲ ማለት ትንሿ ኢትዮጵያ ነው። በድጋሚ ይህንን ቀን ለማክበር እዚህ በመገናኘታችን እንዲሁም እንኳን አደረሳችሁ ላለሁ። የዚህ የ18ኛው ብሔር ብሔረሰቦች ቀን በዓልን ለማክበር አባቶቻችን፣ አያቶቻችን እንዲሁም ደግሞ ቅድመ አያቶቻችን ብዙ መስዋዕትነት የከፈሉባት ሀገር እንደመሆኗ ዛሬ ደግሞ በተለይ ደግሞ ለየት ባለ መልኩ በዩኒቨርሲቲ ተቋም ሀገር ተረካቢዎች ስለሆናችሁ ይህንን ቀን ሲከበር በእናንተ ደረጃ ለእናንተ ደግሞ ልዩ ያደርገዋል ከሌሎቹ ማለት ነው። ምክንያቱም ከአያት ከአባት የምንረከባቸው ዋናው ተስፋ የተጣለበት ትውልድ እናንተ ስለሆናችሁ ማለት ነው። ለእናንተ ደግሞ ኃላፊነት፣ ልበ ሙሉነት እንዲሁም ደግሞ የነገን ተስፋ የነገዋ ራዕይ አደራ ጭምር መልእክትም ጭምር በመስጠት ነውና በመድረኩ የተገኙት የዩኒቨርሲቲው ተማሪዎችም በዓሉ በጋራ ማክበር መቻላቸው ህብረ ብሔራዊ አንድነታቸውና ሰላማቸውን ለማጠናከር እንደሚያግዛቸው ጠቁመዋል። በዓሉ አሪፍ ነበር፣ ደስ የሚል ነበረ። ከዚህ የተሻለ ደግሞ ይሆናል ብለን እንጠብቃለን። በኢትዮጵያችን ላይ ትልቅ ተስፋ አለን። ከኛ ደግሞ አንድነት በአእምሯችን ውስጥ ያለውን የፖለቲካ ትተን በትምህርታችንና ነገ ኢትዮጵያ የነገዋን ኢትዮጵያ የምናከብርበትን የነበረውን የአባቶቻችን ታሪክ ተቀብለን ከነሱ የተሻለ አድርገን ደግሞ የምንቀበልበትን አመታት ሰላም አድርጎ ያምጣልን ብለን እናስባለን። አመሰግናለን። ማይ ኔም ኢስ ሞሽ ጓነር ፎል። እንኳን ደህና መሳችሁ። ኢትዮጵያ ላይ አንድ ላይ ነው። ከዛ ሰብሰባ ብሔር አንድ ናቸው። ዛሬ በቃ አመሰግናለን ማለት የብሔር ብሔረሰብ ባህል በጣም ደስ ይለኛል። በጣም ጥሩ ፕሮግራም ነው።
እኛም ከግብም ሰላም አንድነት ነው እኛም ፈልግ አንድነትም ሰላም አለ በጣም ደስ ይለኛል ባህላችንን ያስተዋወቅ እንደገኛለን እኔ የጎጃም ባህል አለባብስ ነው የለበስኩት እና ዛሬ ደስ የሚል በዓል ነበር ሁሌም እንደዚሁ ደስ የሚል ጊዜ እንድናሳልፍና ሀገራችን ላይ ሰላም ሰፍኖ ሁሌም ስጋት ሳይኖር በዓላችንን ምናከብርበት ጊዜ እንዲመጣመኝ በመጨረሻም እላቱን በተመለከተ ብዝሃነትና እኩልነት ለሀገራዊ አንድነት በሚል የውይይት መነሻ ጽሑፍ ቀርቦ ሰፊ ውይይት የተደረገበት ሲሆን የዩኒቨርሲቲው አመራሮችም ብዝሃነት እንደተጠበቀ ሆኖ ሀገራዊ አንድነትና ሰላምን ማጠናከር በሚቻልበት ዙሪያ አስተያየታቸውን ሰጥተዋል። ዛሬ ኢትዮጵያ በሚለው ሀገር ጥላ ስር እንድንሆን ብዙ አባቶቻችን ብዙ ታሪኮችን አሳልፈናል ከንጉሰ ነገስት ጀምሮ እስካሁን ድረስ ባሉ ግዛቶች የተከፈለ ዋጋ አለ አትሊስት ሀገር የሚባለው ነገር የተግባባንባቸው በጣም ብዙ ነገሮች አሉ ማለት ነው ሀገር የሚባለውን ሲያሜ ላይ ተግባብተናል ኬት ስኬት ነው ይሄ ትሪቴሪ አምስቱ አንድ ሀገር ሀገር ከሚያስብላት ነገሮች ውስጥ የሚባሉት ነገር ላይ ተግባብተናል ምን ላይ ይባቸው ነገሮች ደግሞ ይኖራሉ እሱም ማጥበብ ነው የሚያስፈልገው ነው እንዳጠቃላይ ያንን ልዩነቱን ማስፋት ሳይሆን ልዩነቱን አጥበን እንዴት እቺን ሀገር እንደ ሀገር ተዋደንና ተፋቅረን የምንኖርባት ሀገር ማድረግ እንዴት ይቻላል የሚለውን ነገር ሁሉም ሰው በቀልበ ህሊናው ሊያስገባ ይገባል ብዬ ማስበው ነገር እሱ ነው በተለያየ አኳን ተከብሯል ሶ ሆኖ መገኘት ላይ ነው አሁን ስለዚህ እኔ ከራሴ መጀመር አለብኝ ያመላካከት ለውጥ ያስፈልጋል ያስተሳሰብ ለውጥ ያስፈልጋል ስለዚህ እኔ ለሀገሬ ዘብ ነኝ እኔ ኢትዮጵያ ነኝ ራሴን ችዬ እኔ ኢትዮጵያ ነኝ ብለን በዛ መንፈስ ምን ይሄር ከሆነ በአንዳንድ ሰዎች የምናስሱ ጉዳዮችን እኛ መቅረፍ እንችላለን በክልሉ የትራፊክ አደጋዎችን ለመቀነስ የፍጥነት መቆጣጠሪያ መሳሪያ ተግባራዊ ለማድረግ እየተሰራ መሆኑን የክልሉ የመንገድ ልማት ትራንስፖርት ቢሮ አስታወቀ። ቢሮው ለባለድርሻ አካላቶች የፍጥነት መሳሪያ አጠቃቀምና ተያያዥ ስልጠና በሰመራ ከተማ ሰጥቷል። አማን ዩሱፍ ተጨማሪ ዘገባ አለው። በክልሉ የትራፊክ አደጋ ክስተቶችን ለመቀነስና ለመከላከል በክልሉ በተመረጡ አካባቢዎች የተለያዩ ተሽከርካሪዎች የፍጥነት መቆጣጠሪያ መሳሪያዎችን ተግባራዊ ለማድረግ ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን የክልሉ የመንገድ ልማትና ትራንስፖርት ቢሮ አስታውቋል። ቢሮው ከአውሲረሱ ኪልበቲረሱ ከገቢረሱና ከሰመራ ሉጊያ ከተማ አስተዳደር ለተውጣጡ ለመንገድ ደህንነት ተቆጣጣሪዎችና የትራፊክ ፖሊስ አባላት በአካባቢው ሊከሰት የሚችለውን የትራፊክ አደጋን ለመከላከልና ለመቆጣጠር አላማው ያደረገ ከዚህ በፊት በክልሉ ያልነበረ የተለያዩ ተሽከርካሪዎች የፍጥነት መቆጣጠሪያ መሳሪያን አጠቃቀምና ተያያዥ ጉዳዮችን የተመለከተ ስልጠና በሰመራ ከተማ ተሰጥቷል። የአፋር ክልል የመንገድ ልማትና ትራንስፖርት ቢሮ ምክትል ኃላፊ የሆኑት አቶ ሁሴን ቦልኩ ስልጠናውን በተመለከተ ለአፋር ቲቪ እንደተናገሩት በክልሉ የነበረውን የተለያዩ የትራፊክ አደጋን ለመቀነስና ለመቆጣጠር በማስቻል ረገድ ሚናው የጎላ በመሆኑ የሚሰጠውን የተሽከርካሪዎች የፍጥነት መቆጣጠሪያ መሳሪያን የተመለከተ ስልጠናን በትኩረት በመከታተል ተግባራዊ ማድረግ አለበት ባቸው ሲሉ በአጽንኦት ተናግረዋል። ዛሬ እዚህ የሚሰጠው ስልጠና የላዳር ወይም ፍጥነት መቆጣጠሪያ ስልጠና ነው የምንሰጠው። የዚህ ስልጠና ደግሞ ዋና የመጡት ከመንገድ ተቆጣጣሪና ከትራፊክ ፖሊስ አባላት ነው። እነዚህም ከዚህው ከሰመራ ሎጊያ ብቻ ሳይሆን ከገቢረሱ ዞን፣ ከቅልበቲረሱና ከአውሲረሱ ዞን የመጡ ሰልጣኞች ናቸው። ያ ማለት ይሄ እንደሚታወቀው በፊት በክልላችን አልነበረም አዲስ ሲስተም ነው። ለምን አብዛኛው እኛ ጥናት ስናደርግ በክልላችን አብዛኛው አደጋ የሚከሰተው በፍጥነት የሚያሽከረክር አሽከርካሪ ችግር ነው ብለን ነው አጥንተን ሁለት ላዳሮችን ወደ 4 ሚሊዮን ምናምን ብር አውጥተን ነው የተገዛው ይሄ ላዳር። ያ ደግሞ ብዙ ንብረትና ወንድሞቻችንን በፍጥነት አጥተናል። ያን ለመቆጣጠር ገዝተን መስጠት ሳይሆን ለፖሊስ ኮሚሽን ስልጠና የሚያሰለጥን ተቋማትን እዚህ አምጥተን እንዲሰለጡ ነው። ለምን ዋና መንገድ አሁን ከጋላፊ እስከ አዋሽ በእኛ ነው የሚያልፈው። ብዙ ንብረት የኢትዮጵያ ዋና ብዙ አደጋዎች የሚከሰቱት ብዙ ንብረት የሚጭነው መኪና ብዙ ህይወት የሚጠፋው በዚሁ በእኛ ክልል ነው። ያን ታሳቢ ማድረግ ነው። ለምን ፍጥነትን አሁን ዝም ብሎ አንድ ትራፊክ ሄዶ ፈጥነሃልና ብሎ ሲከሰው መረጃ አንጣ ነበር በፊት ባለው። ይሄ ላዳር ግን እዛው ከነ ፎቶ ያነሳሃል፣ በስንት እንደምትሽከረከር ይነግርሃል፣ እዛው ፕሪንት አድርጎ ይሰጥሃል።
يا لأدقى بيتشارة مكان سهول لكتمام جبينه ولا كل لاتشين جبينه طروت مرت وسداو لما حبر سوم مستمر على لبة ميل ملكت الله. بمشارشام يكلو يترافيك بوليس دايركتر يهون توانا ساجن موسى ديني ببكولاتشو سلطان يو تشميسات أون سلطان أم بأقبابو تكتاتلو بأكبابو اللي كسات يمشلون أدقى لما كلا كلنا لما كان سليسوري قبال بلوال إذاري سلطان علامة لادار سلطانانو فترة ما قطع تريانو يفترة ما قطع تريانو يهنيا منقد أتسابة إسكجالة في دراسة اللو أفارك اللوست مهير منقل لأي بزو عدقا وشي بزالو ينزي هدقا وشي فترة مجمبرا من نشاو دمو فترة دو فترة سلهونا يهن فترة كأنسو راسا چون كأدقا اندي تبقو إنيا مدمو ياللبنين هلا في نتواتن النسون كأدقا يمن تبقى بتي سلطانة تسطبت كأنه زاري كأنه مارتنو يترافيك عبالوش إنا يمن قطة قطة تاريوش لو دفيتو يزيهنة علامونا بروغرامونا باكمنا غريزو الزاهدو يترافيك عدقا أسكفنا تمرت بمستت يالو هو تشقروشن بمسردات بمستمر يترافيك عدقا لما كأنس يمن نارق بتن كسكاسينو إن شاء الله إن كان سالم بيه قمتالو. የክልሉ ሴክተር መስሪያ ቤቶች ከተባበሩት መንግስታት ድርጅት የልማት ፕሮግራም ጋር የተናበበ እቅድ ለማዘጋጀት የሚረዳ ምክክር አካሄዱ። በመድረኩም የክልሉ ሴክተር ቢሮ ኃላፊዎችና የተባበሩት መንግስታት ድርጅት የኢትዮጵያ አስተባባሪን ጨምሮ ሌሎች የተለያዩ ባለድርሻ አካላት ተሳትፈዋል። ተማም ሲራጅ እንደሚከተለው ያቀርባል። የተባበሩት መንግስታት ድርጅት ከአፋር ክልል የመንግስት መስሪያ ቤቶች ጋር ያላቸውን ግንኙነት በሚያጠናክር መንገድ ቀጣይነት ያለው መልኩ ማህበረሰቡን የሚደግፍ ፕሮግራም ላይ ሰፊ ውይይት ተካሂዷል። በመድረኩም በክልሉ የሚገኙ ሴክተር መስሪያ ቤቶች በክልሉ ያሉ ክፍተቶችን ይሞላሉ ያሏቸውን ስትራቴጂካል እቅዶችን በመስራት በመድረኩም አቅርበዋል። የተባበሩት መንግስታት ድርጅት በክልላዊ እቅዶችና ቅድሚያ የሚሰጣቸውን ጉዳዮች በመለየት የጋራ ግንዛቤ ተወስዷል። የተባበሩት መንግስታት ድርጅት በኢትዮጵያ አስተባባሪ ዶክተር ራሚዝ እንደገለጹት በቀረቡት እቅዶችና ቅድሚያ የሚሰጣቸውን ጉዳዮች በመለየት ዘላቂ ልማትን ለማምጣት በሚረዱት ላይ ትኩረት እንደሚደረግ ተናግረዋል። በክልሉ የሚገኙ ድጋፎችን ቅድሚያ መስጠት ያለባቸውን ሴክተሮች በመለየትና ከተባበሩት መንግስታት ድርጅት ጋር የጋራ እቅድ ለማዘጋጀት እንደሚረዳ የአፋር ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር አቶ መሐመድ ሁሴን ገልጸዋል። የዛሬው የምክክር መድረክ እንዳያችሁት በአፋር ብሔራዊ ክልላዊ መንግስት በተለያዩ ሴክተር ቢሮዎች እና በተባበሩት መንግስታት ድርጅት በተለይ በኢትዮጵያ የሰብአዊና የሰብአዊ አስተባባሪ ጽህፈት ቤት አማካኝነት የተዘጋጀ ትልቅ መድረክ ነው። እዚህ መድረክ ላይ የተገናኘንበት ዋና አጀንዳ ክልሉ የሚያገኛቸውን የተለያየ ድጋፎች አሉት። ይህንን ድጋፍ ደግሞ በተቀናጀ በታቀደና በተናበበ መልኩ እንዲፈጸም በተለይ ደግሞ የሰብአዊ ቀውስ ያስከተላቸው ዘርፈ ብዙ ችግሮች አሉ። እነዚህ ችግሮች ደግሞ ለመቅረፍ ወይም ወደነበረበት ለመመለስ ወይም የተሻለ ለማድረግ በመንግስት ጥረት ብቻ በተለይ በክልሉ መንግስት አቅም ብቻ የሚሸፍንና አድረስ የሚደረግ አይደለም። ስለዚህ የተለያዩ አካላቶች የተለያየ አስተዋጽኦ ማበርከት መቻል እንዳለባቸው ይታወቃል። ስለዚህ በተባበሩት መንግስታት ድርጅት የተለያየ ዘርፍ ላይ የሚሰሩ አካላት አሉ። እነዚህ አካላቶችን ደግሞ በማስተባበር ወደ ጋራ እቅድ በማዘጋጀት መደገፍ ያለባቸውን የቅድመ የሚያስፈልጉ ሴክተሮችን ትኩረት በማድረግ የጋራ እቅድ እንድናዘጋጅ ነው። በተለይ ደግሞ የተባበሩት መንግስታት ድርጅት የተመረጡ የትኩረት አቅጣጫ ላይ የተናበበ የተቀናጀ የፈንዲንግ ሲስተም እንዲያመጡና እዛ ላይ ደግሞ ክልሉ እንዲደግፉ ለማድረግ የተዘጋጀ መድረክ ነው። የመድረኩ ተሳታፊዎች የክልል መስሪያ ቤቶች ከተባበሩት መንግስታት ድርጅት ጋር በጋራ እቅድ በመስራታቸው ግንኙነታቸውን እንደሚያጠናክረው ገልጸዋል። ዛሬ በተደረጉ ውይይቶች ላይ የተለያዩ ሴክተር መስሪያ ቤቶች የራሳቸውን ቻሌንጅ የሚሉትን ጋፕ ነው ብለው ያሰቡትንና እንዲሁም ደግሞ በዚህ 5 አመት ውስጥ ስትራቴጂክ ፕላን ብለው የሚጠቀሙበትን ኢንዲኬቲቭ የሆኑ አይዲያዎችን ሼር አድርገውናል። ከሴክተሮቹ አንጻር የተለያዩ ፕላኖች አንድ ቦታ ላይ ካመጣናቸውና አብረን ከተገበርናቸው ሞራቺቭ ማድረግ እንደምንችልም ተረድተንበታል።
የዩኤን ኤጀንሲዎችም በዚሁ ስብሰባ ላይ ተሳትፈው ነበር። ይሄም ዋናው አላማው ዛሬ ደግሞ የተገናኘንበት ከዚህ በኋላ የመንግስት ሴክተር መስሪያ ቤቶች ከዩኤን ኤጀንሲዎች ጋራ ምን አይነት ግንኙነት መኖር አለባቸው፣ ከዚህ በኋላ ምን ሰራቸው ሊንኬጆች፣ አብረን ምን ሰራቸው ፕሮጀክቶች፣ እንዲሁም ደግሞ ኢንዲኬቲቭ የሆኑ ኮምፖነንቶችን እንዴት ቀርጸን በዚህ 5 ዓመት ውስጥ ወደ ክልሉ አምጥተን ሪዛይላንት የሆነ ወይም ደግሞ የአካባቢው ማህበረሰብ ለረጅም ጊዜ ማለት ለአጭር ጊዜ ለረጅም ጊዜ የአካባቢው ማህበረሰብ ሰስተነብል የሆነ የኑሮ ሂደት ወይም ደግሞ ላይፍሊሁድ የምንለው ነገር እንዲኖረን ምን ማድረግ አለብን በሚለው ሁኔታዎች ላይ ነው ዛሬ በደንብ የተወያየ ነው። ቅድሚያ የምንሰጣቸው ጉዳዮች ምንድን ናቸው? በተለይ በሶሻል ሴክተር፣ በኢኮኖሚክ ሴክተር፣ እንዲሁም በፒስ ኤንድ ሴኩሪቲ ሴክተር እና በተለያዩ ሴክተሮች ዙሪያ እንዴት በአግሪካልቸር ሴክተር ምን አይነት ነገራቶች ናቸው ቅድሚያ ሰርተን ቅድሚያ ሰጠናቸው በዩኤን እና ኤጀንሲዎቹ ብንታገዝ ውጤታማ እንሆንበታለን ብለን የምናስበው እነማን ናቸው የሚለውን ነገር የጋራ ሀሳብ ሼር የተደራረግንበት ማለት ነው። ከፍተኛ የዩኤን ኦፊሻሎች በተገኙበት ነው ፕሬዘንቴሽኑ ሲቀርብ የነበረው። በጣም ፍሩትፉል ነበረ። እንደ ክልል ከአሁን በኋላ የተናጠል ስራዎች አይኖሩም ማለት ነው። እዚህ ላይ የቀረጽናቸው የቅድሚያ የሚሰጣቸው ፕሮግራሞች መነሻ በማድረግ እነሱም የሚችሉትን ያክል በዛ መልኩ ፈንድ ያደርጉናል ማለት ነው። እና በጣም ውጤት የምንጠብቅበት የተሻለ ፊቸር ፕራይት እንዲኖረን የሚያደርግ እና እድል የፈጠረልን መድረክ ነው ብለን እናስባለን። የተከበራችሁ ተመልካቾቻችን ለሰዓት ያዝናችሁ ዜናዎቻችን እነዚህ ነበሩ። እስከ ዜናዎቻችን ፍጻሜ ባቸው ቦታ ስላደረጋችሁ እናመሰግናለን። ሰላም።